ተማሪዎች አሁን ደግሞ የተጠየቅነው ትንሽ ከበድ ያለ ጥያቄ ነው። ምክንያቱም ሬሽዮ ብዙ ቁጥሮችን ያካተተ ሬሽዮ ነው የሚሰጠን እዚህ ጥያቄ ላይ። በመጀመሪያ እናንብበው። A painter made 28 liters of paint using red, white, blue, and yellow in the ratio of 3:2:1:1 respectively. How many liters of each did he use? ይህን በአማርኛ ስንተረጉመው አንድ ቀለም ቀቢ ቀይ፣ ነጭ፣ ሰማያዊ እና ቢጫን በሚከተለው ሬሽዮ ማለትም 3:2:1:1 መሰረት አደባልቆ 28 ሊትር ቀለምን ሰራ አይደለ? 28 ሊትር ቀለም ሰራ። ከእያንዳንዱ ቀለም ስንት ሊትር ነው የተጠቀመው ነው የሚለን። አሁን በመጀመሪያ እንግሊዘኛው ላይ respectively የሚል ቃል አለ። ይሄ ቃል ምን ማለት ነው? አያችሁ ይሄ ቀደም ተከተል red, white, blue, yellow የሚለው በዛ መሰረት ነው እነዚህንም የመጀመሪያው በዛ በዚህ መሰረት በዚህ ረድፍ መሰረት ነው ይሄም ሬሽዮ የተጻፈው ለማለት ነው። የመጀመሪያው 3 ነው የሚለው red 3 ነው። ስለዚህ 3 እጅ ባለ 3 እጁ ቀይ ነው። white 2 ወይም ባለ ነጩ 2 ነው። blue ይሄኛው 1 ነው። ከዛ yellow 1 ይሄ respectively ማለት ይሄንን ተራ የተጠበቀ እንደማለት ነው። አሁን በመጀመሪያ እንደዚህ አይነት ጥያቄ ሲጠይቀን እነዚህ 3:2:1:1 የሚሉት እርስ በራሳቸው እንዴት እንደሚገናኙ ነው እና አይደለ እንዴት እንደሚወዳደሩ ነው። ስለዚህ 3 እጅ ቀይ፣ 2 እጅ ነጭ፣ 1 እጅ ሰማያዊና 1 እጅ ቢጫ እንደማለት ነው። ታዲያ በጠቅላላ ስንት ናቸው? በጠቅላላ ስንት እጅ ነው? ለመጀመሪያ ሁሌም ቢሆን ይሄንን ጥያቄ መልሰን ነው ከዛ ወደሚቀጥለው ደረጃ የምንደርሰው። ስለዚህ በመጀመሪያ በጠቅላላ ስንት እጅ አለ የሚለውን ጥያቄ እንመልስ። ይሄንን እንዴት ነው የምንመልሰው? ይሄ 3 እጅ 2 እጅ 1 እጅ 1 እጅ የተባለውን አንድ ላይ መደመር ነው። እንዴት ነው የምንደመረው? በጠቅላላ እዚህ ጋር ልጻፈው። 3 ሲደመር 2 ሲደመር 1 ሲደመር 1 ብናደርግ 3 ሲደመር 2 5 ነው። 5 ሲደመር 1 6 ሲደመር 1 7። ስለዚህ በጠቅላላ 7 እጅ ነው ያለው ማለት ነው። አሁን እቺን አታምርም ግን እቺን በርሜል ስየላችኋለሁ። እቺ በርሜል ምንድነው? ይሄ ቀለም ቀቢ የሚያስገባቸውን ቀለሞችን ለማሳየት የምንጠቀምባት ነው። እና በተቻለን አቅም ይሄንን በርሜል እስቲ ለ7 ቦታ ብንከፍለው 1 2 3 4 5 6 7 ቦታ ብንከፍለው ቀይ የትኝ ስንት እጁ ነው የሚወስደው? ቀይ እንግዲህ ከ3ቱ እጅ ነው አይደል የሚወስደው? ለምን? ቀይ በመጀመሪያ የተሰጠን ቀለም ነው። የትም በመጀመሪያም የሚሰጠን ቁጥር ነው። ስለዚህ ቀዩ 3 እጅ ከ7ቱ ላይ 3 እጅ። ስለዚህ 3 እጅ የቱ ጋር ነው? እዚህ ጋር አድርገውና ቀዩን 3 እጅ እዚህ ጋር አለ፣ እዚህ ጋር 1 እጅ፣ እዚህ ጋር 2 እጅ፣ እዚህ ጋር 3 እጅ። ስለዚህ እስከዚህ ድረስ ያለው ቀይ ነው ማለት ነው። ስለዚህ ይሄንን ዝም ብዬ በቀይ ላድምቀው አይደለ? 3 እጁ ቀይ ነው። ከዛስ 2 እጅ ደግሞ ምንድነው? 2 እጅ ባለ 2 እጅ ደግሞ ሰማያዊ ቀይ ነው ማለቴ ነጭ ነው። ተወናብርኩ አይደል? አሳሳትኳችሁ። ነጭ ነው። ስለዚህ ነጩ ደግሞ እስከዚህ ነው የሚሄደው ማለት ነው። 1 2 2 እጅ ነው የሚለው። ስለዚህ 1 እጅ 2 እጅ። ስለዚህ እስከዚህ ድረስ ነጭ ነው ማለት ነው። ከዛ ባለ 1 እጅ ደግሞ ምንድነው? ባለ 1 እጅ ደግሞ ምንድነው? ባለ 1 እጅ ሶስተኛው ቀለም ማለት ነው። ይሄኛው 1 ቁጥር 2 ቁጥር 3 ቁጥር 1 ቁጥር 2 ቁጥር 3 ቁጥር። ስለዚህ ሰማያዊ ሰማያዊ ደግሞ ባለ 1 እጅ ነው። ስለዚህ እዚህ ጋር 1 እጅ ነው የሚሰጠው። ከዚህ ተነስቼ እስከዚህ ድረስ 1 እጅ። እዚህ ጋር እንደዚህ ላድርገውና ይሄንን ሰማያዊ ልቀባው። እንግዲህ ይሄ ሰማያዊ ነው ማለት ነው። አስወጣሁት አይደለ? ይቀርታ ተንቀዘቀሽኩበት። ከዛስ ባለ 1 እጅ ደግሞ ቢጫ ነው። ከዚህ እስከዚህ 1 እጅ ነው። ባለ ቢጫውን ደግሞ እንደዚህ አድርጌ ልጽፈው ልቀባው እችላለሁ፣ ላሳየው እችላለሁ። ቢጫው ደግሞ እንደዚህ ነው አይደል? በጠቅላላ
እዚጋ አሶጣሁት ላስተካክለው። እሺ በጠቅላላ ስንት ሊትር ነው ይሄ ሁሉ? ያው ጥያቄው 28 ሊትር ነው አይደል ያለን? 28 ሊትር ቀለም ነው የሰራው ሰውየው። እነዚህን ሁሉ አደባልቆ 28 ሊትር ነው የሰራው። ስለዚህ ከዚህ እስከዚህ ያለው በሌላ ቀለም በቡኒ ላድርገው። ከዚህ እስከዚህ ያለው በጠቅላላ 28 ሊትር ነው። አሁን የእያንዳንዱን ቀለም ስንት ሊትር እንደሆነ ነው ማወቅ ያለብን። እንግዲህ በመጀመሪያ እንደተነጋገር ነው ሶስት እጅን የያዘው ቀይ ነው አይደለ? ስለዚህ ሶስት ይሄ ማለት ነው ሶስት ሰባተኛውን የያዘው ይሄ ሰባት ቦታ ቆርሰ ነው አይደለ? ወይም አካፍለ ነው አይደለ? ይሄንን በርሜል ሶስት ሰባተኛውን የያዘው ቀይ ነው። ስለዚህ ምን ያህል ሊትር ቀይ ቀለም አለ የሚለውን ጥያቄ ለመመለስ የሶስት ሰባተኛውን የዚህ 28 ሊትር ቀለም ሶስት ሰባተኛውን የያዘው ባለ ቀይ ቀለሙ ነው። ስለዚህ የ28 ሶስት ሰባተኛ ስንት ይሆናል የሚለውን ጥያቄ ከመለስን ቀይ ስንት ሊትር እንደሆነ እናውቃለን ማለት ነው። እሺ ስለዚህ ባለ ቀይ ቀለሙ ስንት ሊትር ነው? ሶስት ጊዜ ይሄንን ማቃለል ይችላለሁ። ሀያ ስምንት ሲካፈል ለሰባት አራት ሶስት ጊዜ አራት አስራ ሁለት ያው በቀይ ላድርገው። አስራ ሁለት ቀይ ቀለም የት አለ? አስራ ሁለት ሆነ ማለት ነው። በዚህ መሰረት ለሁሉም ቀለም እንደዚህ አይነት ስሌት ማድረግ እችላለሁ ማለት ነው፣ ማስላት እችላለሁ ማለት ነው። እንግዲህ የሚቀጥለው ቀለሜ ምንድን ነው? ቀይን ሰርቻለሁ። አሁን የሚቀጥለው ቀለሜ ነጭ ነው። ነጭ ደግሞ ሁለት ሰባተኛውን ነው የያዘው አይደለ? ይሄ 28 ሊትር ለሰባት ቦታ ቢከፈል ሁለት ሰባተኛውን የያዘው ነጭ ቀለም ነው። ስለዚህ ሁለት ሰባተኛ ጊዜ 28 ሊትር ማለት ነው። ስለዚህ ነጩ ስንት ይሆናል ማለት ነው? 28 ሲካፈል ለሰባት አራት አራት ጊዜ ሁለት ስምንት ስምንት ነጭ ብዬ ልጻፍና ነጭ ስምንት። አሁን እንግዲህ ከአራቱ ሁለቱን ሰርቻለሁ። የቀይ ምን ያህል ሊትር እንደሆነ አውቀናል፣ 12 ሊትር። ነጭ ምን ያህል ሊትር እንደሆነ አውቀናል፣ 8 ሊትር። አሁን ደግሞ የቀሩን እነማን ናቸው? ሰማያዊና ቢጫ። ስለዚህ ሰማያዊን እንስራ። ሰማያዊ ደግሞ በቅደም ተከተሉ መሰረት አንድ ሆኖ የተቀመጠ ነው አይደለ? እዚህ ጋር አንደኛ፣ ሁለተኛ፣ ሶስተኛ፣ አንደኛ፣ ሁለተኛ፣ ሶስተኛ። ስለዚህ አንድ ሰባተኛውን የያዘው ማን ነው? ሰማያዊ ነው። ስለዚህ ከቦታ ላስተካክል። ይቅርታ ቦታ እየጠበበኝ ተቸገርኩ። እሺ ከዛ የአንድ ሰባተኛውን የሀያ ስምንት ሊትር አንድ ሰባተኛውን የሚይዘው ምንድን ነው? ምን ቀለም ነው? ሰማያዊ። ስለዚህ በዚህ መሰረት ምን ማድረግ እችላለሁ? 28 ሲካፈል ለሰባት ስንት ነው? አራት። አንድ ጊዜ አራት አራት። ስለዚህ አራት ሊትር ሰማያዊ ይሆናል ማለት ነው። ከዛስ መጨረሻ ላይ ደግሞ የተሰጠን ቀለም ምንድን ነው? ቢጫ። ቢጫ ደግሞ አንድ ሰባተኛው ነው። ይሄ በርሜል ወይም ይሄ የቀለም ስብስብ አንድ ሰባተኛውን የዚህ የቀለም ስብስብ አንድ ሰባተኛ ነጭ ምንድን ነው? ቢጫ ቀለም ነው ማለት ነው። ስለዚህ አንድ ሰባተኛውን እንደዚህ ያደርግና አንድ ሰባተኛው ጊዜ 28 ሊትር ምን ቀለም ይሰጠናል? ቢጫ። የቢጫን ቀለም መጠን ይሰጠናል። ስለዚህ የሀያ ስምንት አንድ ሰባተኛ ስንት ነው? 28 ሲካፈል ለሰባት አራት፣ አንድ ጊዜ አራት አራት። ስለዚህ ቢጫው አራት ሊትር፣ ሰማያዊው አራት ሊትር፣ ነጩ ስምንት ሊትር፣ ቀዩ ደግሞ
ስንት ሊትር? 12 ሊትር ነው ማለት ነው የነዚህ ቀለም ስብስብ። አሁን እነዚህን ቁጥሮች በጠቅላላ ብንደምራቸው ስንት ይመጣል? እነዚህን የቀይ ስንት ሊትር እንደሆነ፣ ነጭ ስንት ሊትር እንደሆነ፣ ሰማያዊ ስንት ሊትር እንደሆነ፣ ቢጫ ስንት ሊትር እንደሆነ እነዚህን ሁላ ብንደምራቸው የምናገኘው ቁጥር ስንት ነው? 28። ምክንያቱም አንድ ላይ ስንት ይሆናሉ ብለን ነው ይሄንን ጥያቄ የጀመርነው። 28 ሊትር ናቸው ብለን የጀመርነው። ስለዚህ በርግጥም ብንደምራቸው እነዚህን ቁጥሮች በጠቅላላ 28 የግድ መምጣት አለበት ማለት ነው። በነገራችን ላይ ቀደም የእንግሊዘኛውን ጥያቄ ሳነብ ማለት ነው ይሄንን 3222121 ነው ማለት የነበረብኝ እንጂ 3211 ማለት አልነበረብኝም። እሱን ይቅርታ ጠይቃለሁ።